37ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ በህብረቱ መቀመጫ በአዲስ አበባ ተጀምሯል። የህብረቱ ጉባኤ በአህጉሩ ጸጥታዊ ጉዳዮች፣ በትምህርት ጥራት፣ የንግድ ትስስርና ሌሎች ጉዳዮች ይወያያል ተብሏል። በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የህብረቱ ኮሚሽን ሊቀመንበር ሙሳ ፋቂ ማህማት ሽብርተኝነት፣ የህገ መንግስታዊ የመንግስት ለውጦችና ግጭቶች አሁንም የአህጉሩ አሳሳቢ የጸጥታ ችግሮች ሆነው መቀጠላቸውን ገልጸዋል። በአህጉሩ የትብብርና የአፍሪካ አንድነት ስሜት እየተዳከመ ስለመሆኑ በንግግራቸው አንስተዋል። የፍልስጤም ጉዳይ ጎልቶ የተደመጠበት የመክፈቻ ስነ ስርዓት ላይ ህብረቱ ከፍልስጤም ጎን እንደሚቆም ገልጿል። ደቡብ አፍሪካ እስራኤልን በዓለም አቀፍ ፍርድ ቤት መክሰሷን አድናቆት እስከ ነገ የሚቀጥለው የህብረቱ የመሪዎች ጉባኤ የህብረቱ ስራ አስፈጻሚ ምክር ቤት መደበኛ ስብሰባ ተወያይቶ በቀረጻቸው አጀንዳዎች ላይ ይወያያል። አህጉራዊ የሰላምና ደህንነት ጉዳዮች፣ የንግድ ትስስር፣ የትምህርት፣ ግብርናና የአየር ለውጥ ለውይይት ከሚቀርቡ አጀንዳዎች መካከል ሊገኙበታል ተብሏል። በውይይቱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥን ጨምሮ የተለያዩ ዓለም አቀፍ ድርጅቶች ተወካዮች መገኘታቸውን ታውቋል። የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ በንግግራቸው እንደ IMF እና የዓለም ባንክ ያሉ ተቋማት በማደግ ላይ ላሉ ሀገራት የሚከተሉት የብድር አሰራር ማነቆ የበዛበት ነው ሲሉ ወቅሰዋል። ሌላ ነፃና ገለልተኛ የሆኑ ዓለም አቀፍ ተቋማትን በመፍጠር ሂደት ብራዚል የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በአዲስ አበባ በተጀመረው የአፍሪካ ህብረት የመሪዎች ጉባኤ እንዳልሳተፍ በኢትዮጵያ የጸጥታ ኃይሎች ተከለከልኩ ሲሉ ከሰሱ። ፕሬዝዳንቱ የኢትዮጵያ የጸጥታ ኃይሎች ድርጊት ፕሬዝዳንቱ አክለው ወደ ጉባኤው አዳራሽ ሲጓዙ መሳሪያ የነገቡ የኢትዮጵያ የጸጥታ ኃይሎች መንገድ እንደዘጉባቸውና ለሁለተኛ ጊዜ ያደረጉት ሙከራም በተመሳሳይ እንዳልተሳካላቸው አዲስ አበባ ውስጥ ለጋዜጠኞች ተናግረዋል። የሶማሊያ ውጭ ጉዳይ ሚኒስቴር በጉዳዩ ላይ ባወጣው መግለጫ ድርጊቱን አውግዞ የአፍሪካ ህብረት ጉዳዩን እንዲመረምርም ጥሪ አቅርቧል። ኢትዮጵያና ሶማሊላንድ የወደብ ኪራይ የመግባቢያ ስምምነት ከተፈራረሙ በኋላ በሶማሊያና በኢትዮጵያ ባለስልጣናት መካከል የቃላት ጦርነት ተፋፍሞ እንደቀጠለ ይታወሳል። ሶማሊያ የአፍሪካ ህብረት ድርጊቱን እንዲያወግዝ ጠይቃ የነበረ ቢሆንም ጉዳዩ በአሁኑ የመሪዎች ስብሰባ በአጀንዳነት ስለመያዙ የተባለ ነገር የለም። የሱዳን ሉዓላዊ ምክር ቤት ጦር እንዶርማን ከተማ የተወሰነ ክፍል ከፈጥኖ ድራሽ ኃይሎች ነፃ ማውጣቱን አስታወቀ። ይህ ፍጻሜ ከ10 ወራቱ ደም አፋሳሽ ጦርነት ወዲህ የተመዘገበ ታላቅ ድል ተብሎታል። የሱዳን ፈጥኖ ድራሽ ኃይል ግን ፕሮፓጋንዳ በማለት ዜናውን አጣጥሎታል። የሱዳን ጦር በእንዶርማን በወሰደው የማጥቃት እርምጃ በከተማዋ የሚገኙ 2 ቁልፍ ቦታዎች መቆጣጠሩንና ድሉንም ከአካባቢ ሚሊሻዎች ጋር ማክበሩን ገልጿል። የሱዳን ፈጥኖ ድራሽ በበኩሉ ይህንን አስተባብሏል። ፈጥኖ ድራሽ ኃይሉ በፊናው ባወጣው መግለጫ የሱዳን ጦር የድል ዜና ፕሮፓጋንዳ ሲል እስራኤል ዛሬ በጋዛ ሰርጥ ላይ በፈጸመችው የአየርና የከባድ መሳሪያ ድብደባ 83 ፍልስጤማውያን መገደላቸውንና 125 መቁሰላቸውን የጋዛ የጤና ጥበቃ ሚኒስቴር አስታወቀ። ከዚህ በተጨማሪ እስራኤል በጋዛ በሚገኝ አንድ ሆስፒታል ባካሄደችው ወታደራዊ ዘመቻ 100 ፍልስጤማውያን ማሰሯን ታውቋል። እስራኤል በደቡባዊ ካን ዩኒስ በሚገኝ የናስር ሆስፒታል ባካሄደችው ወታደራዊ ዘመቻ 120 ህሙማንና 5 የህክምና ባለሙያዎች ያለ ምግብና ውሃ በከፍተኛ ችግር ታገዱ። የሆስፒታሉ ሁኔታ የኤሌክትሪክ አቅርቦት የተቋረጠበት ሲሆን መድኃኒትና የህክምና ግብአቶች ስለሌሉት ታካሚዎች ለከፍተኛ ችግር ተጋልጠው እንደነበረ ዜናው አክሏል። ባለፉት 24 ሰዓታት እስራኤል በጋዛ በፈጸመችው ጥቃት 208 ፍልስጤማውያን ሙትና ቁስለኛ መሆናቸውን ለማወቅ ተችሏል። በወታደራዊ ዘመቻው 100 ፍልስጤማውያን መታሰራቸው ቢዘገብም ስለ ታሳሪዎቹ ማንነት ዜናው ያለው ነገር የለም። በኢራን አንድ መሳሪያ የታጠቀ ግለሰብ አባቱንና ወንድሞቹን ጨምሮ 12 ወዳጅ ዘመዶቹን ተኩሶ መግደሉ ተሰማ። ገዳዩም በፖሊስ ተገድሏል። በደቡብ ኢራን ከርማን በተባለች ግዛት እድሜው ወደ 30 ይሆናል ተብሎ የተገመተ ግለሰብ በያዘው ክላሽንኮቭ ጠመንጃም ከገደላቸው ውስጥ አባቱ፣ ወንድሞቹና በርካታ ህፃናት ይገኙባቸዋል። ቤት ለቤት እየገባ ያገኘውን ሲረሽን የነበረው ግለሰብ በስተመጨረሻም ፖሊስ የጀርመን መራሄ መንግስት ኦላፍ ሾልስ ከዚህ ቀደም ባልተለመደ ቀጥታዊ በሆነ መልኩ እስራኤል ዓለም አቀፍ የሰብአዊነት ህግ እንድታከብር ጠየቁ። ሾልስ ይህን የጠየቁት በሚዩኒክ እየተካሄደ ባለው ዓለም አቀፍ የጸጥታ ጉባኤ ላይ ነው። እስራኤል ከ1 ሚሊዮን በላይ ፍልስጤማውያን የተፈናቀሉት በሚገኙበት የራፋህ ከተማ ሰፊ እግረኛ ወታደራዊ እርምጃ ለመውሰድ እየተዘጋጀች ነው። ይህንን ተከትሎ የእስራኤል ደጋፊ ሀገራት የሆኑት ጀርመንና አሜሪካን ጨምሮ በርካታ ሀገራት እስራኤል በራፋህ ለታካሄድ ያቀደችው ወታደራዊ ዘመቻ ከፍተኛ ሰብአዊ ቀውስ ሊያስከትል እንደሚችል በመግለጽ ጉዳዩን እንድታጤኑ እየወተወቱ ነው። ጀርመን ከዚህ ቀደም በውጭ ጉዳይ ሚኒስትሯ በኩል አቋማን አሳውቃ የነበረች ቢሆንም አሁንም መራሄ መንግስት ኦላፍ ሾልስ ከዚህ ባለፈ እስራኤል ዓለም አቀፍ የሰብአዊ ህግ እንድታከብር ቀጣይ በሆነ መልኩ ጥሪ አቅርበዋል። ሾልስ አክለውም በመካከለኛ ምስራቅ ዘላቂ ሰላም የሚሰፍነው ለሉዓላዊ የፍልስጤም ግዛት ዕውቅና የሚሰጥ የሁለት መንግስታት መፍትሄ ተግባራዊ ሲሆን ዝነኛው የሩሲያ ተቃዋሚ መሪ የነበሩት አሌክሲ ናቫልኒ ሞት ተከትሎ በሩሲያ በተፈጠረው ሁከት ከ270 በላይ ሰዎች መታሰራቸው ተሰማም። ናቫልኒ ሞቱት ትላንት በታሰሩበት እስራት አቅላቸውን ስተው ከወደቁ በኋላ ነው ተብሏል። የናቫልኒ ሞት እንደተሰማ በተለያዩ የሩሲያ ከተሞች ጥቁር ሪቫን እና አበባ ይዘው ሻማ በማብራት ሲዘክሯቸው የነበሩ ደጋፊዎቻቸው ከፖሊስ ጋር ግጭት ፈጥሯል ነው የተባለው። ፖሊስ ሞስኮን ጨምሮ በተለያዩ ከተሞች ከ270 በላይ ደጋፊዎቻቸውን ማሰሩ ታውቋል። ይህ አሃዝ ግን በስም ተለይተው የታወቁትን ብቻ ስለሆነ አጠቃላይ የታሰሩ ሰዎች ይህ በእንዲህ እንዳለ የናቫልኒ እናት የልጃቸውን አሟሟት ለማጣራት ዛሬ ከጠበቃቸው ጋር ፓርላ ወልፍ ወደ ተባለው እስር ቤት አቅንተዋል። የ47 ዓመቱ ናቫልኒ ከ10 ዓመታት በፊት እጅግ ታዋቂ ለመሆን የበቁት የሩሲያውን ፕሬዝዳንት ቭላዲሚር ፑቲንና ሌሎች ባለስልጣናትን ፈጸሙት ባሉት ሙስና ፊት ለፊት ተጋፍጠው በድፍረት መተቸት ከጀመሩ በኋላ ነው። ይሁንና በጽንፈኝነት ተከስተው 19 ዓመታት እንዲታሰሩ ተፈርዶባቸው ወህኒ ቤት ወርደዋል። ለናቫልኒ ሞት የአሜሪካ ፕሬዝዳንት ጆ ባይደን ጨምሮ በርካታ ዓለም አቀፍ ተቋማትና ሀገሮች እንዲሁም ቤተሰቦቻቸው ጣታቸውን ወደ ፕሬዝዳንት ቭላዲሚር ፑቲን እየጠቆሙ ነው። የወህኒ ቤቱ ኃላፊዎች ግን ናቫልኒ የሞቱት በእስር እየተራመዱ እያለ አቅላቸው ስተው በመውደቃቸው ነው ብሏል። ቆየት ብለው የወጡ ዘገባዎች እንዳመለከቱት ደግሞ የናቫልኒ ቃል አቀባይ በሰጡት መግለጫ እሳቸው የሞቱት ተገድለው ነው ብለዋል። አስከሬናቸው ለቤተሰቦቻቸው እንዲሰጥም ጥሪ አቅርበዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአዲስ አበባ በተጀመረው የአፍሪካ ህብረት የመሪዎች ጉባኤ እንዳልሳተፍ በኢትዮጵያ የጸጥታ ኃይሎች ተከለከልኩ ሲሉ ከሰሱም። በኢራን አንድ መሳሪያ የታጠቀ ግለሰብ አባቱንና ወንድሞቹን ጨምሮ 12 ሰዎችን ገደለ። እሱም በፖሊስ ተገደለ። እስራኤል ዛሬ በጋዛ ሰርጥ ላይ በፈጸመችው የአየርና የከባድ መሳሪያ ድብደባ 83 ፍልስጤማውያን መገደላቸውንና 125 መቁሰላቸውን የጋዛ ጤና ጥበቃ ሚኒስቴር አስታውቋል።